የአዲስ አበባ ፖሊስ ታሳስ ሀያ ሁለት ቀን ሁለት ሺ አስራ በሰጠው ጋዜጣዊ መግለጫ አድርግ ባለው ዘመቻ ከአምስት ሺህ በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን መግለጹ ይታወሳል መግለጫውን የሰጡት የቂርቆስ ክፍለ ከተማ ፖሊስ መምሪያ ሀላፊ ረዳት ኮሚሽነር ደመና ተስፋዬ በመግለጫው እንደ በከተማዋ የተለያዩ የወንጀል ድርጊቱ ሲሳተፉ የተገኙ ተገኙ አምስት ተጠርጣሪዎች በተከታታይ ለሁለት ሳምንት በተደረገው ኦፕሬሽን በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል ብለው ነበር ነበር የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰን በወቅቱ በቁጥጥር ስር ከዋሉ ተጠርጣሪዎች ከምንደረሱ ስትል አሻም ጠይቃቸዋለች ቁጥራዊ መረጃዎቹ ለመግለጽ አሁን መረጃውም የለኝም እውነት ለመናገር ቁጥራዊ መረጃዎቹ በነገራችን ላይ ወንጀል ከተፈጸመ በኋላ በተለያየ አግባብ የሚያዙ ሰዎች ሊኖሩ ይችላሉ አንዳንዴ ወንጀል በሚፈጸም ሰዓት ላይ ወይም ጥርጣሬ በሚኖር ሰዓት ላይ በርከት ያሉ ሰዎች በቁጥጥር ስር ሊውሉ ይችላሉ ከዛ በኋላ እየተለየ እየተለየ ትክክለኛ ወንጀል የፈጸመው ሰው በቁጥጥር ስር በሚውልበት ሰዓት ላይ ሌሎቹ የሚለቀቁበት አግባብ አለ በተለይ ከወቅታዊ ሁኔታ ጋር በተገናኘ የሚሰሩ ስራዎች ናቸው ግን በማንኛውም አግባብ አሁን የዛሬ ሁለት ወር አካባቢ የነበረው ቁጥር አሁንም በዛው ልክ ይኖራል ተብሎ አይጠበቅም አክለውም ፖሊስ በወንጀል የተጠረጠረውን ግለሰብ በህግ አግባብ ሊይዝ ስለሚችልበት አካሄድ አስረድተዋል በህጉ አግባብ የተጠረጠሩ ሰዎች ሊያዙ የሚችሉበት ሁኔታ ያኔ ይኖራል ማለት ነው ከተያዙ በኋላ ያለውን ማግባብ ይታወቃል በፖሊስ ይያዛሉ ከተያዙ በኋላ ምርመራ ይጣራል ከዛ ለሚመለከተው አካል እንዲተላለፍ ይደረግ በሚመለከተው አካል በፍርድ ቤት ደግሞ በጥፋታቸው ልክ እርምጃ እንዲወሰድባቸው ሊደረጉ ይችላሉ በዋስ ሊወጡ ይችላሉ የፍርድ ቤቱ ጉዳይ ነው የሚሆነው ማለት ነው በፖሊስ በኩል ግን የሚደረገው ነገር ምንድን ነው እንዳልኩ ሽ ወንጀል መከላከል ስራ ይሰራል ከወንጀል መከላከሉ ባሻገር ደግሞ ወንጀል የፈጸመ ሰው ተይዞ ይጣራብታል ማለት ነው ከዚህ ጋር በተያያዘ ምልከታቸውን ለአሻም ያጋሩት የህግ ባለሙያው ሙስጠፋ ሽፋ በወንጀል የተጠረጠሩ ግለሰቦች ምርመራ ሲደረግባቸው መታየት ያለባቸው ሁለት ቅድመ ሁኔታዎች መኖራቸውን ያስረዳሉ ተጠርጣሪው ማሪፊያ ቤት ወይም ደግሞ ጣቢያ ገባ ማለት በዛው ይደር ማለት አይደለም ሁለት አይነት ሁኔታዎች አሉት አንደኛው ፖሊስ በተጠርጣሪውን ወደ ጣቢያ በጠራበት ሁኔታ ላይ አናግሮ ወይም ደግሞ የሚያሳድረው ነው ወይም ደግሞ ለምንኛ ወደ ጊዜ ቀጠሮች ሎት የሚያስቀርበው ነው አደለም የሚለው መለየት ስራ ይሰራል ፖሊስ በራሱ መልቀቅ የሚችላቸዋለን። እንደ ወንጀሉ የስፋት ወይም የወንጀሉ ሁኔታ ደግሞ ፍርድ ቤት ጊዜ ቀጠሮች ሎት አቅርቦ ተጠርጣሪውን የዋስትና ምግት ተጠብቆለት እንዲህ የሚያደርግበት ሁኔታ አለ የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊው ምክትል ኮማንደር ማርቆስ ታደሰ ፖሊስ ተጠርጣሪዎቹን ይዞ የሚያጣራበት ሂደት እንደ ወንጀሉ የሚወሰን ነው ያሉ ሲሆን ይህም እስከ አንድ ወር የረዘመ ጊዜ ሊወስድ ይችላል ይላሉ የመጣራቱ ሂደት እንደ ወንጀሉ ሁኔታ አንድ ወርም 15 ቀንም 3 ቀንም 10 ቀንም ሊሆን ይችላል ዲቴል እዛ ውስጥ መግባት ያለብኝ አይመስለኝም ምክንያቱም ባለሙያዎቹ ናቸው የሚያውቁት እዛ ጉዳይ ላይ የተሳተፉት ወይንም ደግሞ ስራውን የሚሰሩ የምርመራ ሀላፊዎች የምርመራ ፖሊሶች መርማሪ ፖሊሶች ናቸው ይህን ጉዳይ የሚያውቁት ማለት ነው ይሄን ግምት ውስጥ ማስገባት እያንዳንዱ ሰው ሀላፊነት ነው ይህንን በተመለከተ የህግ ባለሙያው ሙስጠፋ ሽፋ የትኛውም ተጠርጣሪ አስገዳጅ ሁኔታዎች ከሌሉ በስተቀር በ48 ሰዓት ውስጥ ለፍርድ ቤት መቅረብ ና የተፋጠነ ፍትህ የማግኘት ሰብዊ መብት አለው ሲሉ ይሞግታሉ የተፋጠነ ፍትህ የማግኘት የሚባለው ለከኔ ማረፊያ ቤት ሲሄድ ብዙ ነገር ንትቼ ነው የምገባው አካላዊ ነጻነቴን ኢኮኖሚያዊ ከዛ ደግሞ ማይታካ ቤተሰብሽን ና የሀገር ሀላፍትናም ካለብሽ የአንተተሽ ነው የምገቢ ለዚህም ነው አንድ ተጠርጣሪ ከተያዘበት ሰዓት ጀምሮ እጅግ ቢዘገ እየተባሉ 48 ሰዓት ፕራክቲካሊ ግን ይ አቢዝ የሚደረግበት ሁኔታ ንተ ያለሽ 48 ሰዓት ማለት እኔ የተያዝኩበት ቦታ የተቀመጥኩበት ቦታ ላይ አዲስ አበባ ውስጥ ላይ ያ ምክንያት የሚያሟላ ምክንያት አይኖርም ኤክሰፕት የበአል ቀንና ድንገት ሰንበት ውር ላይ ከሆነ ብቻ ነው እሻም በተለያዩ ወንጀሎች ተጠርጥረው በቁጥጥር ስር የዋሉ ዜጎች ጉዳያቸው በ48 ሰዓት ውስጥ ታይቶ ለፍርድ ቤት እንዳይቀርብ የሚያስችል አስቻይ ሁኔታ አለወ ስትል ለአነሳችላቸው ጥያቄ የህግ ባለሙያው ተከታዩ ምላሽ ሰጥተዋል በቅርቡ ያው እንደ ከሰማሹ የፌድሪ ህዝብ ተወካዮች ምክር ቤት ከአማራ ክልል ጋር በተያያዘው ግግጭት የተነሳው ላይ አስቸኳይ ጊዜ አዋጅ አለ ይህም የተቀመጠው ሂደት ላይ ኮማንድ ፖስት የምንለው ወይም መርማሪ ቦርዱ ራሱ በአንድ ወር ጊዜ ውስጥ ላይ ራሱ አሁን እንደ መደበኛ ጊዜ ሳይሆን ሰብአዊ መብቶች ሊጣስበት የሚችልበት ወቅት ላይ ነው ያስቸካዩ ጊዜ አዋጅ ከዚህ ውጭ ባልሆነበት ሁኔታ ላይ ማንኛውም ዜጋ ፍትህ ማግኘት መብት ካለው ቅድም ያልኩትን 48 ሰዓት ሳይሞላ አስቸጋሪ ሁኔታ በሌለበት ሁኔታ መቅረብ አለበት በተጨማሪም ባለሙያው የህግ ማማከር አገልግሎት ከሚሰጣቸው ደንበኞች መካከል በታህዛስ 22 ፖሊስ ባወጣው መግለጫ በቁጥጥር ከዋሉ ተጠርጣሪዎች እስካሁን ፍርድ ቤት ያልቀረቧሉ ሲሉ ቅሬታቸውን ለአሻ ማሰምተዋል ከአምስት ሺ ውስጥ በከፊልም እኔ የምከራከርላቸው ወይም ደግሞ የማማከራቸው ደንበኞችም ነበሩኝ የተወሰኑት ያህሉ ቢለቀቁም ለአብነት ማንሳት ብንችል ህዳር 9 ቀን 2016 ዚወቅ መዲናችን ላይ የነበረው ታላቁ ሩጫ ማንሳት ትችላለሽ እዛ ጋር ተቃውሞ ሀሳብ ገልጿል ተብሎ ኦልሞስት ወደ ሁለት ወር ያህል ወደ ፍርድ ቤት አልቀረቡም እነዚህ ዜጎች የአስቸኳይ ጊዜ አዋጁን አይሟሉም ግን ምንድን ነው ብለሽ ስቲ ወቅታዊ ምክንያት ተብሎ የተያዙ ሰዎች አሉ ከዛ በኋላ ጥምቀት በአልን ማንሳት እንችላለን ከጥምቀት ጋር በተያዘም እንደዛው የተቀመጡት ወንድሞች የነበሩበት ሁኔታ አለ መዲናችን አዲስ አበባ ብሎም ወደ ክልል ማቆያዎች ላይ የተቀመጡ በህግ ላይ አይቻልም ነው ይህን በተመለከተ የፖሊስ ኮሚሽኑ የህዝብ ግንኙነት ኃላፊ በሰጡት ምላሽ የትኛውም አካል ቅሬታ ሲኖረው በተቋሙ አሰራር መሰረት ማቅረብ እንደሚችል ጠቁመው በአንዳንድ ጉዳዮች ላይ ምርመራ እየተካሄደ በመሆኑ ግልጽ ማብራሪያ ከመስጠት እንደሚቆጠቡም አስረድተዋል በዚህ ሂደት ውስጥ ችግር ካለ በቀጥታ ከቅርብ ፖሊስ ጣቢያ ጀምሮ እስከ ላይ ድረስ የመምጣት መብት እንዳለው ህብረተሰቡ ማወቅ መቻል አለበት ከዚህ ውጭ ግን በተለያዩ ማህበራዊ ሚዲያዎች ላይ የፖሊስን ስራ ለማጠልሸት የሚነሱ የተለያዩ ወሬዎች ወይም አሉባልታዎች ሊኖሩ ይችላሉ